በእግዚአብሔር ስም እንዴት አደራችሁ? እንኳን ለዚህ ዕለት ሁላችንም በሰላም አደረሰን አደረሳችሁ። አንዳንዶች ገና ዛሬ ነው የተያየን እና እንኳን ለመገናኘት አበቃል። ያው እናንተ ታዩን ነበረ፣ እኛ ግን አናያችሁ ነበር። አንዳንዶቻችሁ በደንብ ተመችታችሁ እንደ ህፃናት ናቸዋል። አንዳንዶቻችን ደግሞ እንግዲህ እንደዛ ነው። አጭር ትምህርት እንማራለን ስለ ዛሬ ዕለት እና በአራቱም ወንጌላት ተጽፏል። የዛሬ በዓል እኛ ቅድም በተነበበልን ነገር ላይ ትንሽ ነጥቦችን እናያለን እና እንድናስተውል እግዚአብሔር ይርዳል። ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮሁ ነበር ይላል። ሆሳዕና በአርያም እያሉ ይጮሁ ነበር እና ይለት አንድ ሶስት ነገሮችን የምናይበት ነው። አንደኛው የታሰሩት የተፈቱበት ዕለት ነው። እግዚአብሔር የታሰሩትን ይፈታል ተብሎ ስለተጻፈ የታሰሩትን የሚፈታ እግዚአብሔር የተመሰገነበት ዕለት ነው። ሁለተኛው የተራቡትን የሚመግበው የሕይወት እንጀራ ወይም ደግሞ መድኃኒት ሆሳዕና ተብሎ የተመሰገነበት ዕለት ነው። ሶስተኛው የታመሙትን የሚፈውስ የዘላለም መድኃኒት ሆኖ የተገለጠበት ዕለት ነው እና በዚህ ዕለት ይህ ዕለት ዝም ብሎ የመጣ ዕለት አይደለም። ከስድስት መቶ ዓመታት በፊት ለእስራኤላውያን የተነገረ ትንቢት ነበር፣ እንደዚህ የሚል ትንቢት ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል ላይ በውርንጭላች ላይ ተቀምጦ ወደ አንቺ ይመጣል ተብሎ ትንቢት ተነግሮ ነበር እና በዘካርያስ ምዕራፍ 9 ቁጥር 9 ላይ ዘካርያስ የተባለው ነቢይ ስለ እስራኤል ይህን አይቶ ነበር አስቀድሞ። ጽዮን ሆይ ደስ ይበልሽ ማለት ምንድን ነው? ጽዮን የተባለች ኢየሩሳሌም ናት። ኢየሩሳሌም ሆይ ደስ ይበልሽ፣ የአብርሃም ዘሮች ደስ ይበላችሁ፣ እስራኤላውያን ደስ ይበላችሁ፣ ንጉሳችሁ እርሱ ትሑት ሆኖ የዋህ ሆኖ በጎ ሆኖ አዳኝ ሆኖ መድኃኒት ሆኖ በአህያ ላይ ይመጣል፣ ያን ጊዜ ልልበይ እና ተቀበይው ተብሎ አስቀድሞ ተነግሮ ነበር። የዘካርያስን መጽሐፍ ስታነቡ በዘካርያስ ምዕራፍ 9 ላይ ይሄ ነገር ይታያል። ይህን ትንቢት መቼ ነው ንጉሳችን የሚመጣው እና በአህያ ላይ ተቀምጦ የምናየው ትንቢቱስ የሚፈጸመው መቼ ነው እያሉ የነቢያትን ትንቢት እያነበቡ የሚጠባበቁ ብዙ አዋቂዎች ነበሩ፣ ብዙ ነቢያቶች ነበሩ፣ ብዙ መምህራን ነበሩ። የሚገርመው ግን ይኸው ትንቢቱ ተፈጽሞ ሁለቱን ደቀ መዛሙርት ወደ ቤተፋጌ ሄዱና ቤተፋጌ ደብረ ዘይት የሚባሉት ወይም ደግሞ ጌታ የጸለየባት አካባቢ፣ እነዚህ ቦታዎች አንድ ናቸው፣ አንድ አካባቢ ነው፣ አንድ ተራራ ላይ ያለ አካባቢ ነው። በተራራ ስር ብዙ መንደሮች አሉ ማለት ነው እና ቤተፋጌ በደብረ ዘይት አካባቢ የምትገኝ መንደር ነች እና የታሰሩ አህዮችን ያለው ጌታ የታሰሩ አህዮችን። በዚህ ላይ የምናየው ነጥብ አለ። ምንድነው? ክርስቶስ ፈረስ በቅሎ አለ፣ የተለያዩ ነገሮች አሉ፣ ምርጥና ድንቅ የሆኑ። ለምንድነው አህያን የፈለገበት ምክንያት ልንል እንችላለን። በብሉይ ኪዳን ዘመን የእግዚአብሔር ነቢያት ታላላቅ ሰዎች በአህያ ላይ ተቀምጠው ትንቢት ይናገሩ ነበር። እንደምታውቁት አህያ በጣም አገልጋይ ነው፣ አገልጋይ ነው፣ ትሁት ነው፣ የቤት እንስሳ ነው። አህያ ባለቤቱን ዕቃ በመሸከም ያግዛል፣ ውሃ በመቅዳት ያግዛል፣ በቤት ውስጥ ብዙ ስራ ያከናውናል እና ትሁትነት አለው፣ ይታዘዛል እና በአህያ ላይ ተቀምጦ ይመጣል የሚባለው ትንቢት ሲፈጸም በዛን ጊዜ ክርስቶስ በአህያ ላይ ሲቀመጥ ያ ትንቢት
የተነገረላቸው ስማው የተቆጠረላቸው ህዝቦች ወሳይና ለዳዊት ልጅ በእግዚአብሔር ስም የሚመጣ የተባረከ ነው ያሉ ልብሳቸውን አነጠፉ። እንዲገርመው ልብሳቸውን ሲያነጥፉ የዝንባባ ዝንጣፊ ይዘው ሲያመሰግኑ፣ አንዳንዶች ደግሞ ቅጠልም እየቆረጡ በመንገድ ላይ ሲነሰንሱ ልብስም ሲያነጥፉ ያንን ስረግጥ የነበረችው አህያዋ ናት። አህያዋ ናት። ምን አልኋችሁ? ማን ነው የሚረግጠው? አህያዋ። ማን የተቀመጠባት? ክርስቶስ የተቀመጠባት። ይሄ ምሳሌ ነው። የመጀመሪያ አህዮችን ፈታችሁ አምጡልኝ ማለት በአጋንንት ተይዘው በባርነት የሚኖሩ ሰዎችን የሚፈታው ክርስቶስ መሆኑን ማሳየት ነው። ስለዚህ የታሰሩትን አምጡ። ማን ይፈልጋቸዋል? እግዚኦሙ ይፈቅዶሙ፣ ጌታቸው ይፈልጋቸዋል። የአህዮች ጌታ፣ የእኛ ጌታ እኛን ይፈልገናል። ስለዚህ የታሰርኖችን የሚፈታ እሱ ስለሆነ የታሰሩትን ማን ይፈታል ብያቸዋል? እግዚአብሔር ይፈታል። እና የታሰሩት መጡ ይላል። ከዛ በኋላ ግን እርሱ ከተቀመጠባቸው በኋላ እነዚህ አህዮች የተነጠፈላቸው ዝንጣፊ ተብለው ይመሰገኑ ነበር። እነዚህ አህዮች እየረገጡት ይጓዙ የነበሩት ልብሱን ነው። ምን ማለት ነው? በእኛ ህይወት ውስጥ እግዚአብሔር ሲከብር፣ እግዚአብሔር ሲነግስ፣ እግዚአብሔር ከፍ ሲል እንዲህ እንከብራለን ማለት ነው። እግዚአብሔር በእኛ ውስጥ ሲነግስ እንከበራለን፣ ትልቅ እንሆናለን፣ ዓለም ያከብረናል። እና የምንከብረው በእርሱ ነው። ያቺ አህያ እርሱ የሚቀመጥባት ብዙ ጊዜ አመድ ላይ ነው የምትንከባለን፣ ብዙ ጊዜ አቧራ ላይ ነው የምትኖሩ። ያን ቀን ግን በራሷ ላይ በዚህ ላይ ልዩ የሆነ ነገር ነው የተጎዘጎዘላት። በእግሯም ላይ ልዩ ምጣፍ ነው የተደረገላት። እና ምንድን ነው እነዚህ አህዮች ክርስቶስ ሲቀመጥባቸው እንደከበሩት ሁሉ እናንተም የሰው ልጆች በልባችሁ ክርስቶስ ሲከብር፣ በልባችሁ ክርስቶስ ሲነግስ እንደነዚህ ምትላላችሁ ትከብራላችሁ ነው። ታስራችኋል በኃጢአት፣ ታስራችኋል በክፋት፣ ነገር ግን የሚፈታችሁ ንጉሳችሁ ስለመጣ ተፈቱ ነው የሚለው። እና እግዚአብሔር የታሰሩትን የሚፈታ ንጉስ ነው ማለት ነው። ንጉስ ነው። የተደረገለት አቀባበል የንጉስ አቀባበል ነው። ለምን? ንጉስሽ በአህያ ላይ ሆኖ ተቀምጦ ይመጣልና ጽዮን እልል በይ ነው የተባለች። ያኔ እልል በይ፣ ያኔ ደስ ይበልሽ ተብላለች ጽዮን። ያኔ ደስ ይበላችሁ። ማን መጥቷል? ሆሳዕና። አሁን የሚያድነን አሁን የሚያድነው መድኃኒት የሆነው ክርስቶስ መጥቶላችኋል ነው። እና ንጉስ ሆኖ መጣ ይላል። ንጉስ ብቻ ሆኖ አይደለም የተገለጠልን፣ ንጉስ ብቻ አይደለም ህብስተ ህይወት ሆኖ ነው የተገለጠልን። የሚበላ የዘላለም እንጀራ ሆኖ ተገልጧል። በዚያን ቀን ብዙ ህዝብ ይከተሉት ነበር። የሚቀድሙትን የሚከተሉትን በቀኝም በግራም ያመሰግኑታል። የሚገርመው ነገር ግን ልንገራችሁ፣ በዚያን ቀን ከሚያመሰግኑት አብዛኛዎቹ እንደነዚህ አይነት ወጣት የምታዩቸው አልዓዛር ከትንሽ ቀን በፊት ከመቃብር ተነስቶ ስለነበረ አንዳንዶቹ ከመቃብር የተነሱ ናቸው። አንዳንዶቹ አጋንንት የወጣላቸው ናቸው። አንዳንዶቹ ደግሞ ብዙዎች ታምራት ለማየት ነው። አንዳንዶቹ ደግሞ ብዙዎች እርሱ ሲነግስ እና በቀኝና በግራ ኢየሩሳሌም እነግሳለን፣ ከሮማ ግዛት ነፃ እንወጣለን። አንዳንዶቹ ደግሞ ሰው ዝም ብሎ ሲያመሰግን አይተው የሚያመሰግኑ ናቸው። እንዲሁ ዝም ብሎ ያልገባው ሰውም አለ። ከዚህ መካከል ግን የገባቸው እነማን እንደሆኑ ልንገራቸው። በዳዊት መዝሙር የተነገረ አንድ ትንቢት ነበር። ከሕፃናት አንደበት ምንን አዘጋጀህ የሚል ምስጋናን አዘጋጀህ የሚል አንተ እኮ ታላቅ አምላክ ነህ፣ አንተ ልዩ አምላክ ነህ፣ ከጥበበኞች ሰውረህ ለሕፃናት የገለጥክላቸው ምስጋና ይገባሃል ተብሎ በዳዊት ተነግሮ ነበር። ለማን የገለጥክ? ለሕፃናት። ሕፃናት ማንን አዩት? ክርስቶስን አዩት። ሕፃናት የዳዊትን ልጅ ሰው ሁሉ የተገለጠውን መድኃኒዓለም ክርስቶስን አዩት። እና የሚገርም ነበር። አንዳንዶቹ በአባታቸው በእናታቸው የሚጎተቱ ሕፃናት ናቸው፣ አንዳንዶቹ በእናታቸው ጀርባ ያሉት ናቸው። ሁሎች የሚጮሁ ነበር ይላል። ምን እያሉ? ምስጋና ለዳዊት ልጅ እያሉ ሕፃናት ይጮሃሉ። እና ድምፃቸው በጣም ከፍ ብሎ ይጮህ ነበር። አዋቂዎች ምን እንዳሏቸው ልንገራቸው። ልናነጋግር እንፈልጋለን። በምን ኃይል በምን ስልጣን ይሄን እንደምታደርግ ልጠይቅ ልናነጋግር እንፈልጋለን። እና እነዚህን ሕፃናት ዝም አሰኝልን አንድ ጊዜ አሉት። እነዚህን ሕፃናት ዝም ብታሰኟቸው የሚያመሰግኑኝ እነዚህ ተገልጦላቸዋል አለ።
ስጋራ ተገልጦላቸዋል አዳኙ ተገልጦላቸዋል የታዘነውን የሚፈታው ተገልጦላቸዋል እንስተይወት ሆኖ የተገለጠው ክርስቶስ ተገልጦላቸዋል እነዚህ ዝም አይሉ ያዩት አለ የተረዱት አለ ይላል እናስብ አዛኛው ግዴ እኛ የሚስተማን ህፃናት እንደማያውቁ ነው እሚያስገርም እሚያስገርም ከህፃናት አንዳንድ ትልቅ ነገር ተማላችሁ እናንተ ያጠብቃችሁት ስለ እግዚአብሔር የምትሰሙት ነገር አለ አንዳንድ አዳምጧቸው የሚጠይቁት ጥያቄ እናንተ ማታውቁት ጥያቄ አለ እናንተ ያላያችሁት የሚናገሩበት ጊዜ አለ ያ የእግዚአብሔር መንፈስ ነው በጣም ከባድ የሆነ ጥያቄ ይጠይቃል በጣም ከባድ የሆነ መገረም ይናገራል ይሄ ሆኖ ዛሬ ነው ዛሬ በዚህ በወሳይና ትልቁና ዋነኛው የህፃናትን ምስጋና ማየት ነው የህፃናትን ምስጋና እና በሌላ በኩል የጌታ ደቀ መዛሙርት የሚያምኑ ሰዎች አንድ የነገራቸው ነገር ነበር ጌታ ሆይ በመንግስተ ሰማያት ከዚህ ካለ ነው ሁሉ የሚበልጥ ማን ነው ማን ነው ትልቅ ብለው ተነበረ በመንግስተ ሰማያት ትልቅ መሆን ከፈለጋችሁ በመንግስተ ሰማያት ልዩ መሆን ከፈለጋችሁ እንደማን ሁሉ ብሎ ነበር እንደ ህፃናት እንደውም እንደ ህፃናት ካልሆናችሁ ምን አትወርሱ መንግስተ ሰማያትን አትወርሱ ምን ማለት ነው ህፃናት ቂም በቀል የላቸው ህፃናት ዘር አያውቁም ህፃናት ስለምንም ነገር አይጨነቁም ምን እበላለሁ ምን እጠጣለሁ ምን ለብሳለሁ አይሉ ምን አልባት ህፃናትን የሚያቸንፋቸው ነገር ቢኖር መጫወት ብቻ ነው ጨዋታን ያቸንፋቸው ይችላል ከዚያ ውጭ ህፃናት ምንም ነገር የለም ከፍ ካልን በኋላ ነው አስቸጋሪው ነገር የሚመጣው ትናንት በጣም ህፃኑ ነው መጣው እንደዚህ ከኛ እንደዚህ ነው የነበረው አሁን ከፍ ሲሉ ከኛ ርቀዋል ከእናት ከአባቱም እንደዚህ ነው ህፃን ግን ሁሉ ነገር ቅድም አይታቸዋል አንዷ መጣ እጀለ ይህን አሰረችልኝ በቃ ይሄ ትልቅ ነገር ነው ለሷ እና ህፃናት እንደዚህ ናቸው እና እኛንም ልባችሁ እንደማን ይሁን እያለን ነው እንደ ህፃን ይሁን ሰው ውደዱ ሰው አፍቅሩ ለምን ነገር አትጨነቁ ህፃናት ለሚስቅላቸው ለማንኛውም ሰው እኩል ናቸው እኔ የሚጠይቋቸው አባን ወደዋለን እንላቸው ሌላው የሚጠይቋቸውን ወደሃለን ይብል የሚጠሩት ነገር ጨርሶ የለም የለም ምናልባት ፊታችን ሊያነቡት ይችላሉ እንደምን ወዳቸው እንደማን ወዳቸው ከዚያ ውጪ ሁላችንንም እኩል ነው የሚያዩ እና ክርስቶስ በህፃናት ተመስግኗል ያ ዋናው ተበልቆ ግን ለህፃናት የተገለጠ ነገር የእግዚአብሔር አዳኝነት ተገልጧል ሰማያዊ ምስጢር ተገልጿል ንጹሃን ናቸው ቅዱሳን ናቸው በልባቸው ምንም ነገር የላቸው እኛንም የሚለን እንደ ህፃናት እንድንሆን ነው የሚመክረን እና ትልቁ ዛሬ የምንማረው የአህዮች መፈታት ምንድን ነው ከተባለ እንድንፈታ የታዘዝን እኛን ደግሞ በአህዮች ላይ ተቀመጠ የሚለው ቃል እርሱ በእኛ ላይ እንዲከብር ነው የክብር ንጉሥ ይግባ እናንተ መኳንንቶች ምኑን ክፈቱት ልባችሁን ክፈቱት ደጆችን ክፈቱ ነው የሚለው ገና ቅድም ዲያቆኑ ሲሰብ አርሁ ኆኅተ መኳንንት መኳንንት ማለት እናንተ የሰው ልጆች ማለት ነው ስለዚህ አርሁ ልባችሁን ምን በሉት ክፈቱት ማን ይግባ እርሱ የክብር ንጉሥ ይግባ ያኔ ትከብራላችሁ ያኔ ከፍትላላችሁ ያኔ ታርፋላችሁ ያኔ ትደሰታላችሁ ይህ ነው እና እዚህ ቀን ይህንን ነው የምናየው ሌላው አሁን አድነን ይህን አስቡት እኛ ኢትዮጵያውያን ዛሬ ይህን ቃል የምንጠቀምበት ዘመን ቢኖር አሁን ነው አሁን አድነን የምንልበት ጊዜ ነው ወሳይና አሁን አድነን አሁን እርስ በርሳችን እየተላለቅ ነውና አድነን አሁን አድነን አሁን እናትና ልጅ አልተግባባምና አሁን አድነን መሪውና ተመሪው አልተግባባምና አሁን አድነን ተጨንቀናልና አሁን አድነን ወገኖች የዛሬ አመት እንደዚህ አልነበረ ወጣን ለአንድ አመት ተለያይተን ቆይተናል ግን እግዚአብሔር ይመስገን በአንድ አመት እግዚአብሔር ይቅር ያለ ክሩስ ጋር አለስም ይሁንልን በስንት አመት ይቅር አለ በአንድ አመት እኛ ግን ሙሉ ዘመናችን ቂም በቀል ይዘን የምንኖር ሰዎች ልንኖር እንችላለን እኛ ግን እህታችን ወንድማችን ይቅር ያላልን ሰዎች አንድ አመት ሳይሆን 10 አመት ይሞላል 2 አመት ይሞላል 3 አመት ይሞላል ሙሉ ዘመናችን ይቅር ያላል ነው ሰው ይኖረናል እግዚአብሔር ግን በአንድ አመት ይቅራል ሳይለያየን ሳይነጣጥለን እንደፈራ ነው ሳያደርግብን በእውነት ክብር ምስጋና ለስሙ ይሁንልን እግዚአብሔር ይመስገን እዚህ የምንገናኝ የዛሬ አመት ሲወራ እንደዚህ የምንገናኝ አልመሰለን የኢጣሊያን ሰዎች ብራቸውን በመስኮቱ ተወረወሩ ተብሎ ሲነገር ሰው ሁሉ ኒውዮርክን ያህል ተቀበረ እዚህ ሀገር ያህል ሞተ ሲባል ሽማግሌዎቻችን የምናገኛቸው አልመሰለን እስበርሳችን የምንገናኝም አልመሰለን እግዚአብሔር ግን ቸር አደረገልን ምን ስለሆነ መድኃኒት ስለሆነ ግን ከዚህ የበለጠው ደግሞ
ለሀገራችን ይቀር ጨለማ ነው ይሄ ጊዜ ጨለማ አንዳንዴ የሚሰማኝ ነገር ልንገራችሁ ያኔ የእግዚአብሔር የላከው በሽታ ቢገለን ኑሮ እንደዚህ አይነቱ ነገር ብዙም አያሳዝነን አያስጨንቀን ብንሞትስ ምን አለበት እግዚአብሔር ከሆነ የሀገራችን ጉዳይ ግን ደስ አለበት ሰው የማያውቀው ሰው ይገልበት ህፃናት ወርቀው በሚያልፉበት ደስ ብላቸው በሚያልፉበት እውቀት በሚያገኙበት በሚማሩበት ጊዜ ላይ እቤታቸው ፀሐይ ላይ ከእናቶቻቸው ጋር እቤታቸው ተፈናቅለው ምንም በማያውቁት ዕዳ በማያውቁት ኃጢአት በእኛ ዕዳ በእኛ በደል ምን ያህል በደል እንደደረሰባቸው አስቡ። አገር አጥተው ህፃናት፣ መጠጊያ አጥተው ህፃናት፣ እኛ ትልቆች ብዙ በደል ሰርተናል። ቢደርስብንም ምን ያህል አይደለም መክፈል ስላለብን ዋጋ። እነዚህ ግን ምን የሚያውቁት የለም። በእኛ በደልና በእኛ ዕዳ የህፃናትን ልቅሶ እያያችሁ ነው። የህፃናትን መከራ እያያችሁ ነው። እና ስለዚህ እኛ ኢትዮጵያውያን አምላካችን እግዚአብሔርን ምን የምንልበት ዘመን ነው? አሁን ምን በለን? አሁን አድነን፣ አሁን አድነን። ማን ያድነን? እግዚአብሔር ያድነን። ያኔ ነው ፈውስ የምናገኘው ለምድራችን። እና ሆሳዕና ለኢትዮጵያ ይሁንልን። በእውነት ሆሳዕና ለኢትዮጵያ ይሁንልን። እና ይሄ ነው እኔን የሚያስጨንቀኝ፣ ሁላችን የሚያስጨንቀን ምንም የማያውቀውን ወንድሙ እየገደለ ደም እየፈሰሰ ነው። ደም እየፈሰሰ ነው። ያ የፈሰሰ ደም ደግሞ በእኛ ላይ ብቻ አይቀርም፣ ነገ ለልጆቻችን የሚተርፍ ነው። ቂም በቀል እያተረፍን እየሞት ነው። እንደ አሜሪካ ያለው ሀገር፣ እንደ ምዕራቡ ያለው ዓለም ለትውልዱ ሌላ ታሪክ፣ ሌላ ጥበብ፣ ሌላ እውቀት፣ ሌላ ጥቅም ሰጥቶ ያልፋል። እኛ ደግሞ ቂም በቀል እየጣለ ለልጆቻችን እናልፋለን። እግዚአብሔር ያሳያችሁ። እና ለምድራችን እውነተኛ መድኃኒት የእርቅ መድኃኒት እግዚአብሔር ይዝዝልን፣ የይቅርታ መድኃኒት እግዚአብሔር ይዝዝልን። ሆሳዕና ብለን አሁን አድነን እንበል ሁላችን። እና የተከበራችሁ ወገኖች በዚህ ጊዜ አንድ ነገር ልንገራችሁ። እንዲሁ ሆኖ መድኃኒት ሆኖ ክርስቶስ መጥቷል። ምንም በደል የለበትም፣ ምንም ኃጢአት የለበትም። ክርስቶስ ከቤተልሔም ተወልዶ እስከዚህ ጊዜ ድረስ የምናየውበት ነገር አንድም ፍርዱ እኩል ነው። ምንም አድሎ የለበትም። እና የሚገርም ነው። እነዚህ ዛሬ የምታዩቸው አህዮች የተቀመጠባቸው የቤተልሔም እንግዶችም ነበሩ። ጌታ ሲወለድ እንግዶቹ ነበሩ። የእርሱ እንግዶቹ እንግዳው ነው ያከበሩት። ሰው ጠፍቶ ወገን ጠፍቶ በማርያም አጠገብ ተቀምጠው ስትወልድ በስትንፋሳቸው በውድ ወራት ያሟሟቁት የክብር እንግዶች ነበሩ። ዛሬ ደግሞ ያንን የክብር እንግዳ ሆኖ ሕፃን ሆኖ ያዩትን በበረት እርሱ ተቀምጦባቸው በክብር ወደ ኢየሩሳሌም ገቡ። ሰውም አከበራቸው፣ እግዚአብሔርም አከበራቸው። እና የሚገርመው ግን ልንገራቸው፣ አንዳንድ የከባዱ ነገር ሰው ከእንስሳ ሲያንስ ነው። ምን አልኳችሁ? ሰው ከምን ሲያንስ? ከእንስሳ ሲያንስ። በዚህ ዘመን ላይ ካያችሁ እንስሳት በባህሪያቸው አልተለወጠም። እንስሳት የትኛውንም እንስሳ አዩት፣ ወንድና ወንድና ሴት የሚል እንስሳ የምታዩ ሰሙኛላችሁ። ወንድና ሴት ነው እንስሳ የሚራቡ የሚባሉ ይገባችኋል ብላችሁ። ሰው ግን ከእንስሳ አንሶ ምን እያደረገ ነው? ምን እየሰራ ነው? ሰው አይምሮ ሲወሰድበት እንደዚህ ነው የሚሆነው። ጌታም ሲመጣ ሰው አጥቶ በአህያ ተቀመጠ፣ በአህያ ላይ ከበረ። የሰው ልብ ክፉ ነው እና ክፉ ሰዎች በዛን ሰዓት ደግሞ ምን ብናደርግ ይሻላል እያሉ ይመካከሩ ነበር። ምን ብናደርግ? ሰው ሁሉ እሱን ተከተለው፣ ህፃናት ሁሉ እሱን አመሰገኑት። መዝሙሩ ሰማይና መሬት መዝሙር ብቻ ሆነ፣ ምስጋና ብቻ ሆነ። እዚህ በኋላ እኛን ማን ጉዳይ ሊለን ነው አሉ። ፖለቲከኞች እንደዚህ ነው የሚሉ። ሰላማዊ ሰልፍ ካዩ ሰው ከወጣ ምን ብናደርግ ነው የሚሻል? አሁን እኮ ሰው ከኛ ሊሸሽ ነው። ከኛ ብንገለው ነው የሚሻል፣ ብናሰረው ነው የሚሻል፣ ምን ብናደርግ ይሻላል? ይህ እኮ ነው ታሪኩ። ክርስቶስን ሁሉ ሰው ተከትሎ ሰላማዊ ሰልፍ ወጣ። በነገራችን ላይ ሰላማዊ ሰልፍ የሚባለው ነገር አንዳንዱ ሳይገባውም ነው የሚሆነው። ሰው አይቶ ዝም ብሎ ነው። ይህን በክርስቶስ እዩት። ክርስቶስን ሁሉም ሲያመሰግን አመስግኗል። መቼ የሆሳዕና አለ። የስቅለት ላይ ደግሞ ሁሉም ይሰቀል ሲል ምን ይሏል? ሰላም ይሰቀል። ሰላማዊ ሰልፍ ማለት ይህ ነው። ትናንትና አቢ አቢ አይደል ያለ እንዴ? ትናንት ሁላችን የዛሬ 3 ዓመት 2 ዓመት አካባቢ እንደዚህ ነው የጮኸው።
ስሜታችን ይታያችኋል። ዛሬ ደግሞ ምን ነው እንዴ? ክርስቶስም እንደዚያ ለዳዊት ምስጋና ይገባል ምስጋና ይገባል ያሉ ቆማለ። የስቅለት ዕለት ደግሞ ምን አሉ? እኛም ነገ እንደዚያ ነን፣ ነገ ሙዲያ እንደዚያ ነን፣ ትናንትም እንደዚያ ነን። በዚህ ውስጥ ግን እንድናስተውል እግዚአብሔር ይርዳል። እያስተማርኳችሁ ያለውን የምድር ንጉሥ አለ፣ የሚለወጠውን አይደለም፣ የማይለወጠውን አምላክ ነው። ምን እንዳልኳችሁ ይግባችሁ፣ የማይለወጠውን አምላክ እናክብረው። የማይለወጠውን አምላክ፣ ዘመን የማይሽረውን አምላክ፣ ፊቱን የማያዞርብንን አምላክ እናመስግነው። እንደ ሕፃናት ሕፃናት ሲዘምሩ የእናንተ ድምፅ አይሰማ። በነገራችን እዚህ ያላችሁ ድምፃችሁም አይሰማ። አመስግኑ፣ ዘምሩ፣ ግዴላችሁ፣ እንለማመደው። በሰማይም እኮ የሚቀረን እሱ ነው፣ ምስጋና ነው። አሁን እዚህ ያጮነውን ድምፅ በሰማይ የት እናገኘዋለን? አክብሩት እግዚአብሔርን፣ ከፍ እናድርገው እግዚአብሔርን። እኔ ተመልሳችሁ ስትገቡ ድምፃችሁ የሚጮህ ነበር የመሰለኝ፣ ይህ የሚሰነጠቅ ነበር የመሰለኝ። ዝም ነው ያላችሁ አሁን ማዜማ እና የዛሬ የሚያስተምረን የምስጋና ቀን ስንል እንድናመሰግን ነው። እግዚአብሔር ምን ይፈልጋል? ሰውን የፈጠረው ብሎ ለምን ይመስላችኋል? ሰውን የፈጠረው ለምንድን ነው ተብላችሁ ጠይቁ። ምን እንደምትሉት ሰው ክብሩን ምን እንዲል እንዲወርስ፣ ሰው የእግዚአብሔር ምን እንዲወርስ፣ መንግስት እንዲወርስ፣ ሌላ ደግሞ ምን እንዲያቀርብ፣ ምስጋና እንዲያቀርብ፣ ክብሩን ለማውረስ፣ ምስጋና ለማቅረብ። የሰው ስራው ይህ ነው። ምን ብለው ምን ጠጣውንማ ተውት። እንኳን እኛ እንስሳትን ሁሉም ይመገባል። በባህር ውስጥ ያሉ የማይመገብ ፍጥረት እግዚአብሔር ፈጥሮ የማይመግበው ፍጥረት የለውም። እና ይሄ ነው ዛሬ የምንማረው፣ ይህንን ነው። እና ምን እናድርግ ይሆን? እዚህ በኋላ እኛ ይሄ ኢየሩሳሌም እንደምታዩት ካለን ነው ሰው ሁሉ የሚመጣው መስዋዕት ለማቅረብ በዓል ለማክበር። ይህን በዓል ሲያከብር መስዋዕት ሲያቀርብ የዓመት ደሞዛችን የዓመት ክብራችን የሚመጣው እዚህ ነው። አንዳንዶቻችን በግ እንሸጣለን፣ አንዳንዶቻችን ርግብ እንሸጣለን፣ አንዳንዶቻችን የእህል መስዋዕት እንሸጣለን፣ አንዳንዶቻችን ደግሞ ለጸሎት እያለ ሰው ገንዘብ ይሰጠናል። ይህን የሚከተል ከሆነ ሰው ሁሉ እኛ እዚህ በኋላ ምን ልንሆን ነው አሉ። እና ምክር ተጀመረ። ይገርማቸው አዋቂዎች እኮ ናቸው፣ አዋቂዎች ናቸው፣ ምሁራን እኮ ናቸው። እና ምክር ጀመሩ። ልናነጋግር እንፈልጋለን፣ ህጻናትን ዝም አሰኝልን አሉት። አይ እነሱ እንኳን ዝም ቢሉ ደንጋዎች አለ፣ ደግሞ ደንጋ ቢለው ደንጋውን አለ። እናንተ ደንቆሮ የምትሏቸው ማለት ነው፣ እናንተ አላዋቂ የምትሏቸው እነሱ ምን ይሉኛል? ያመሰግኑኛል። ግን አልቀረም፣ ቀጠለ፣ ወደ መቅደስ ገባ እና ወንበሩንም ገለበጠ። ከዚህ ቀን በኋላ ነው አይሁድ ወደ ምክር የገቡት። ሰኞንም ማክሰኞንም አሁን ሰሙነ ሕማማትን ስናከብር አይሁድ ከዚህ ቀን ጀምረው ምክር መከሩ። አንደኛው የምክሩ ዋና ማዕከል ያደረጉት ወደ ቄሳር ሂደን ወደ ሮማ ገዢዎች ሂደን ንጉሱ ሆኖ መጥቷል። እኛ በትንቢታችን እንደዚህ ንጉሱ ሆኖ ሲመጣ የእስራኤል ንጉስ ነው እና ሰው ሁሉ የዳዊት ልጅ እያለው ነው። ደግሞ የዳዊት ልጅ አይደለም፣ የአብርሃም ልጅም አይደለም፣ የማንም አይደለም፣ ይሄ ናዝሬት የተወለደ ነው እና አሁን ይኸው የእናንተን ንጉስ ሊቀማ ነው አሉት። የጨሮ እንትን የሮማን ቀኝ ገዢዎች ካህናቱ ከሮማ ቀኝ ገዢዎች ተስማሙ። ለጥቅማቸው ሲሉ ክብራቸውን ጥለውት፣ ሰው እንደዚህ ነው፣ ክብሩን ጥሎ ከሮማ ጋር አገሩን ከርቶ ከሮማ ሰዎች ጋር እና በደንብ አነጋገሯቸው እና እኛ ይሄ አናውቀውም ነው ያሉ። እኛ ከእናንተ ጋር ነን አሉ። ያን ጊዜ በክርስቶስ የማይስማሙ ሰዎች ተስማሙ። ትንሽ ሌባና ትልቅ ሌባ ተስማማ። ትልቅ ዘራፊና ትንሽ ዘራፊም ተስማማ። ገዥና ጥቅምና ክብር ፈላጊም ተስማማ። እንዲህ እያለ ያ የሆሳዕና ዕለት የነበረውን ሰው እየደከመ መጣ። ሞት ፈራ እና ወደ መስቀል ሲወጣ ሁሉም ይሰቀላሉ። ግን በእኔና እናንተ የሆነ እንነጥብ እናያዝ። እኛ የምናከብረው ሆሳዕና ዛሬ ያዳነን ሆሳዕና ያዳነን መድኃኒት ነው እና ይህ መድኃኒት ይሄ ህብስተ ሕይወት ሁሉ የተገለጠውን መድኃኒት ልንወስደው ያስፈልጋል። ወገኖች መድኃኒታችን ይሄ ነው። አሁን ክትባት ወስደናል። ብዙዎቻችን ክትባት የወሰድን ሰዎች እርግጠኛ ልንሆን እንችላለን፣ እርግጠኛ ላልሆንም እንችላለን። ይህ ክትባት ምናልባት ምናልባት ለዚህ ለኮቪድ 19 መፍትሄ ሊሆን ይችላል። ግን በጣም ብዙ በሽታ አለን፣ ሊመጣ የሚችል ነገር አናውቀውም።
አንዱን በእናጨን ሌላ በሽታ አለ። ነገር ግን ለሁሉም በሽታ አይነት መድኃኒት የሚሆን ግን የክርስቶስ ሥጋና ደሙ ለሁሉም ደግሞ አንዱ ለሁሉም ይበቃ ነው የተባለው። አንዱ ለሁሉም ይበቃ ለሁሉም የበሽታ አይነት መድኃኒት የሚሆን መድኃኒትነቱ ደግሞ ለዘላለም የእግዚአብሔር መንግስት የሚያወርስ ሥጋዬን ብሉ ደሜን ጠጡ ምን ትወርሳላችሁ? የዘላለም መንግስትን ትወርሳላችሁ። እና ሆሳዕናን ስናከብር ሆሳዕና ሆሳዕና አሁን አድነን እና በእግዚአብሔር ስም የመጣህ አንተ ምን ያልከነህ የተባረከነህ ምን ይገባሃል ምስጋና ይገባሃል የምንለው መድኃኒቱን ስንወስድ ነው። የሰጠን መድኃኒት ብለን እሱን ስንወስድ ነው። እና ሁላችንም በእውነት አስተውለን በዚህ ጊዜ ከእስራታችን እንድንፈታ ደግሞ ተርበናል፣ በጣም እርቦናል። ወገኖች ፍቅር እርቦናል፣ ሰላም እርቦናል፣ ይቅርታ እርቦናል። ለዚህ ሁሉ ግን በበስተ ህይወት የሆነው የኢየሱስ ክርስቶስን ሥጋና ደም ስንወስድ ሁሉ ነገር ሰላማችን እሱ ይሆናል። የዘላለም ምግባችን የማያሰበን እሱ ይሆናል። የማያስጠማ የህይወታችን እሱ ይሆናል። ያኔ ሁሉ ነገር ይገለጣል። የተወለድነው ከማይጠፋ ዘር መሆኑ ይገባናል። በዚህ ምድር ላይ ያለው ነገር አያስጨንቀንም፣ እንደሚያልፍ ይገባናል። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም። ስለዚህ የማያልፍ አገር አለን የምንኖርበት፣ ደግሞ የማይተውን የማይሰለችን ደግሞ የማይንቀን ደግሞ የሚያከብረን ንጉስ አለን። ንጉስ ብቻ አይደለም አባት ብቻ አይደለም ወንድምም። እግዚአብሔርን ሶስት ስም እንሰጠዋለን። ምን እንደሆነ ልንገራችሁ። እንሰጠው ስም አንተ አቡነ እንለዋለን። አንተ ምናችን ነህ? አባታችን እንለዋለን። አባት መኩሪያ ነው። ይገርማችኋል። አባት ስንል አባት ቢለው ነገር የሚሰጠን ኃይል ነገር አለ። አባት ቢለው ነገር ደግሞ አንተ እምነ እንለዋለን። አንተ ምናችን? እምነ እናት ናት። አንተ ምናችን? እናታችን። እናት ደግሞ ገመና ሸፋይ ነው። ዝም ብሎ ለእናት የሚደበቅ ነገር የለም። እናት ምንም ብትበድሉ ገብታ ታለቅስ ይሆናል እንጂ ልጇን አሳልፋ አትሰጥም። ታለቅሳለች፣ ታዝናለች፣ እንባዋ ይመጣል በልጇ መጎዳት። ግን ልጇን ትወዳለች እስከ መጨረሻው። እናት ገመና ከታች እንደ እናት ሆኖ ገመናችን የሚሸፍን እናት ይሆናል እግዚአብሔር። አንተ እምነ እንለዋለን። አንተ አቡነ እንደ አባት ሆኖ ደግሞ እምንኮራበት ሆነ። አንተ እሁነ እንለዋለን። አንተ ወንድማችን እንለዋለን። ከድንግል ማርያም በስጋ ስለተወለደ አንተ ደግሞ ወንድም፣ ወንድም ደግሞ እንደ ጋሽ አለ። ወንድም ጌታ እኮ ነው ምለው። ወንድም አለም ወንድም እኮ አለኝ ጉልበት የሆነ አይደል? ምን እንዴ ጀግና ወንድም አለኝ እንላለን። እና እግዚአብሔር እንዲህ አይነት ስሞች ነው ያለው ለእኛ ለምናምን ሰዎች። እንደ አባት እንኮራበታለን፣ እንደ እናት ደግሞ ገመናችን ስለሚሸፍን አጥብቀን እንወደዋለን፣ እንደ ወንድም ደግሞ መከታ እናደርገዋለን። ስለዚህ ይህንን ነው ዛሬ ሆሳዕና ብለን እንዲሁ ምን ሄደው ሳይሆን ውስጡ እንዲገባ ነው። እና ይህን የለመለመ ሰኔን ሰኔኑ ዳርና ዳሩ እንደ ስለታ ከዚህ ከጫፉ የሚወጋ ይህ ሰኔን የምስጢር አለ። ለምለም ነው የሚያምር እና ይሄ የሚወጋው ደግሞ ለማናምን እና ይህንን በረከት ብቻ መውሰድ ሳይሆን የዘላለም በረከት የሆነውን ሥጋውን ደግሞ እንድንቀበል እግዚአብሔር ይርዳን። በዓሉን የሰላም በዓል ያደርግልን። የሚቀጥለው ነገ ሰኞ ጀምረን ጠዋት በዚህም አካባቢ በውጭ በየትም ቦታ ላይ እየመጣችሁ ስገዱ፣ አምልኩ እና ስገዱ እና ይህን ሰሙነ ሕማማት አንድ ክርስቶስ ስለኛ የዋለውን እያሰባችሁ ስገዱ፣ ቸርነቱን በጎነቱን። ሁለት ራሳችሁ ስለምታደርጉት ነገር ይቅር በለን ብላችሁ ስገዱ። ሶስት ሀገራችን ይቅር በልልን ብላችሁ ስገዱ። በአምልኮት ስላሞች ይበልጡናል። በየትም ቦታ ላይ የስግደት ጊዜያቸውን በምንም አያሳልፉትም። በጣም ስላሞች ክርስትናቸውን ከልብ ነው የሚቀበሉት። በጣም ከልብ ስላም አይታችሁ ከሆነ የትም ቦታ ላይ ይሰግዳል። እንደ ስላም እግዚአብሔር የሚያከብር የለም። እንደ ስላሞች የእኛም አባቶች እንደዚህ ነው። እንዲሁም የስላሞች ስግደት በጣም ትውስ ነው። የድሮ አባቶቻችን ግን የኛ ረጅም ጊዜ ነበር የሚሰሩ። በጣም ረጅም ጊዜ ነው የሚጸልዩት። የድሮዎች ነው የምላችሁ፣ የአሁኑ አይደለም። አሁንማ ታዲያ ብናመልክ ብንሰግድ ኑሮ እንደዚህ ኢትዮጵያ ትዋረድ ነበር።
እንደዚህ ክብር ሞገስ ታጣ ነበር ኢትዮጵያ እንደዚህ ስበርሱ ይጋደል ነበር የሚያምን ህዝብ ይሆን እንደዚህ ወንድሙን ወንድሙ ያስለቅሰው ነበር እውነት እምነት ቢኖር እግዚአብሔር ሀገር ብትሆን አሁን የለም ምናልባት ጥሩ የሆነ የባህል ልብስ ነጭ ልብስ ጥሩ ልብስ ለብሰን የምንታይበት ዘመን ሊኖር ይሆን ይችላል የድሮ አባቶቻችን ደግሞ ያደፈ ልብስ ለብሰው ግን ውስጣቸው ግን ንጹህ ነው እናቶቻችን አሁን ምናልባት የምገምተው ከ60 ዓመት በላይ የሆኑ እናቶቻችን ካልሆነ እምነት የሚገኘው ከዚያ በታች ያለን ሰዎች ነገሩ ሁሉ ቅጥ የለውም ተበላሽቷል እነሱ ግን አምልኮታቸውም ልዩ ነው እምነታቸውም ልዩ ነው እና ይደስ የሚልዛም ሁላችንን ጠረኑ አለብን መጥፎ ጠረን ነውሩ አለብን የዘረኝነት ነውሩ አለብን እኔና እናንተ ላይ የክፋት ነውር አለ የቂም በቀል ነውር አለብን እናቶቻችን እንደሱ አይደለም ዝናብ ሲዘንብ ያውቃል በእኔ እድሜ ዝናብ በግንቦት አዘንብሎ ዘር ሲቆምባቸው እግዚኦ ንበል ተብሎ ጠዋት እግዚኦ ተብሎ ውርቀት ተሰብስቦ እናቶች ሲያለቅሱ አባቶች ሲያለቅሱ ሽማግሌዎች ሲያለቅሱ ማታ ዝናብ ይዘንብ ነበር በህዳር በረድ ሲመጣ ዝናብ ሲመጣ እህሉ እንዲያረግ ሲሆን ሰው ወጥቶ እግዚኦ ሲል በረዱና ዝናቡ ይቆማል እንዲህ አይነት አባቶች እኮ ነው የነበሩ በእኛ እድሜ ነው የምነግራቸው እንደዚህ የሆኑ ሰዎች ነበሩ አሁን መሽጠብ የሚል ጸሎት አለ ለምን ይመስላቸዋል እግዚአብሔር በልባቸው ስላልከበር ለዚህ ነው ልባቸው ክፈቱና ማን ይከበርበት እግዚአብሔር ይከበርበት እና ሁላችንም የሰባነውን በልቦናችን ያሳድር ሰኞ እስከ ረቡዕ ድረስ ባለው እስከ ቀኑ በኢትዮጵያ አቆጣጠር ነው የምነግራችሁ ከጠዋቱ 1 ሰዓት ተከፍቶ እስከ 7 ሰዓት እስከ 8 ሰዓት እንቆያለን ሐሙስ አናውቀውም አረብ ሙሉ ቀን ነው የሚሆነው ይህንን በዓል በሰላም እናክብር ትንሳኤ ደግሞ በረዳን መጠን እንደዚሁ ችን ከበሯን አድርገን አክብሩ ያው ራሳችሁ በራሳችሁ ተቆጣጠሩ ሰው በዝቶ ስታዩ በዚች አካባቢ ቁሙ በዚያም አካባቢ ያለው አትክልቱ አካባቢ ሁላችሁ እግዚአብሔርን አክብሩ መልካም ቀን ይሆንልን መልካም በዓል ያድርግልን መዘምራን መጥተው ከሆነ ወደ መዝሙሩ